ሰላም ክቡራን የቪዲዮአችን ተከታታዮች በዚህ ቱቶሪያል ክፍል የምናየው በባለፈው ክፍል የጀመርነውን ሞዴል ኤግዚት ኤግዛም ከሱ ቀጥለን ሲሆን በባለፈው ክፍል ያወጣነው ሞዴል ኤግዚት ኤግዛም ሚኒስትሪ ኦፍ ኤዱኬሽን ከፈተናችሁ ሞዴል ኤግዛም ላይ የተወጣጡ ጥያቄዎችን ነው ስንሰራ የቆየነው። በዚህኛው ፓርት ቀጣይ ያወጣቸውን ጥያቄዎች የምንሰራ ይሆናል። ቀስ በቀስ ሁሉንም ሰርተን የምንጨርስ ይሆናል ማለት ነው። በተቻለ መጠን ከኤግዚት ኤግዛም በፊት ሁሉንም ጥያቄዎች ሰርቼ ለመጨረስ ሞክራለሁ ማለት ነው። ወደ ዛሬው ጥያቄዎች ከማምራቴ በፊት ለቻናላችን አዲስ የሆናችሁ ሰብስክራይብ የሚለውን በተን በመጫን እንዲሁም የደውል ምልክቱን ተጭናችሁ ኦል በሉት። አዳዲስ ቪዲዮዎች ስንለቅ ቶሎ ይደርሳችኋል። እንዲሁም ላይክ እና ሼር ማድረግ እንዳትረሱ። ጥያቄም ካላችሁ ኮሜንት ቦክስ ላይ አስቀምጡ። ወደ ዛሬው ጥያቄዎች ስናመራ ባለፈው ዕለት እስከ 16ኛው ጥያቄ ድረስ ሰርተን ነበር ያቆምነው። በዚህኛው ክፍል ደግሞ ከ17ኛ ጥያቄ በኋላ ያለውን እንሰራለን። በባለፈው ከሰራናቸው ጥያቄዎች ውስጥ ማስተካከያ አስቀምጬላችኋለሁ። ያላያችሁ ልጆች ከሱ ማስተካከያ ውስጥ እዚህ ጋር ለመናገር ልሞክር። ማስተካከያ አስቀምጬላችኋለሁ ግን ኮሜንት ቦክስ ላይ አስቀምጬላችኋለሁ። ያ ምንድነው? 10ኛው ጥያቄ ሚኒመም ከቨር ኢዝ ፕሮቫይድድ ኢን አርሲ ሜምበር ኢዝ ፕሮቫይድ ኤክሰፕት ይልና ከነዚህ ውስጥ ፋየር ሬዚስታንስ ፋየር ሬዚስታንስ ብዬ ነበር ያስቀመጥኩት። ነገር ግን አይደለም፣ ኢንክሪዝድ ፍሌክዥራል ስትሪንግዝ ነው። መልሳችን ዲ ነው። በባለፈው ክፍል ኤክስፕላኔሽን ላይም አስተካክዬ አስቀምጬላችኋለሁ ማለት ነው። በጣም ይቅርታ እዚህ ጋር ሚስቴክ ስለፈጠርኩኝ። 10ኛው ጥያቄ ዲ ኢንክሪዝድ ፍሌክዥራል ስትሪንግዝ ነው ካሉት ውስጥ ፕሮቫይድ አርሲ ኮንክሪት ከቨር ፕሮቫይድ እናደርጋለን ሁሉም ላይ፣ ግን ኤክሰፕት የሚለው ከነኝ ውስጥ የትኛው ላይ ነው? ኤክሰፕት ስለሚል ዲ ነው መልሳችን ማለት ነው። ወደ ዛሬው ጥያቄዎች ደግሞ ስናመራ 17ኛ ጥያቄ ላይ ነበር 16 ጥያቄ ሰርተን 17ኛ ላይ የምንቀጥል ይሆናል። እንደሚለው what is the cause of swelling and shrinkage problem in expansive soil የሚለው በኤክስፓንሲቭ ሶይል ላይ ስዌሊንግ እና ሽሪንኬጅ የሚያስከስተው ኮዙ ምንድነው ነው የሚለው። ኤ the black color is the cause for the problem ይላል። ቢ the existence of more elite mineral in the soil ይላል። ሲ the existence of more monomoronate mineral in the soil ይላል። ያው ይሄ ተርም ኬሚስትሪ ተርም ስለሆነ ትንሽ ለማንበብ ስለሚከብድ ነው። ሞሪሎናይት ነው የሚባለው ሚኒራል ኢን ዘ ሶይል ስለሆነ ነው። ዲ the existence of more ካሎናይት ነው። ከነኚህ ውስጥ የትኛው ኮዝ ፎር ስዌሊንግ ኤንድ ሽሪንኬጅ ነው የሚለው እዚህ እንትን ላይ አስቀምጬላችኋል። 17ኛው ላይ the cause for swelling and shrinkage problem in expansive soil is the existence of ሞር ሞኖሞሮናይት ሚኒራል ኢን ዘ ሶይል ነው። ይሄ ውድ እዚህ ሚኒራል ውስጥ ሲኖር ምን ያስከስታል? ስዌሊንግ ኤንድ ሽሪንኬጅ ፕሮብሌም እንዲፈጠር ያደርጋል። እዚህ ጋር አስቀምጬላችኋለሁ። አንሰራችን ሲ ነው ማለት ነው መልሱ። ስለዚህ መልሱ ሲ ነው ማለት ነው። the cause of swelling and shrinkage problem in expansive soil is the presence of this clay mineral in the soil ነው has layered structure that can absorb water between its layer ነው። ይሄ ኬሚካል እነኚህ ክሌይ ማቴሪያል ውስጥ ሚኒራል ውስጥ ካሉ እነኚህ ኬሚካሎች ምን ያደርጋሉ? that can absorb water between its layer ነው። በየሌየሮቹ መሃል ውሃ አብዞርብ ያደርጋል። ይሄ ደግሞ causing to swell ነው። ስዌል እንዲሆን ያደርጋል ማለት ነው። ወተራችንን አብዞርብ ሲያደርግ በሌየር ውስጥ ስዌል ያደርጋል። and as the soil gains or lose water ውሃ ሲያገኝ ወይም ሉዝ ሲያደርግ ውሃ this monomoronite clay swells or shrinks causing the volume change in the soil ነው። ምን ያደርጋል? ቮሊዩሙ ቼንጅ እንዲያደርግ in the soil ውስጥ ቼንጅ እንዲያደርግ ቮሊዩሙ ያደርጋል ማለት ነው። ስለዚህ የዚህ ሚነራል መኖር እዚህ ሶይል ውስጥ ምን እንዲፈጠር ያደርጋል? ስዌሊንግ ኤንድ ሽሪንኬጅ እንዲፈጠር ያደርጋል ማለት ነው። ሌሎቹም እዚህ ጋር አብራርቼላችኋለሁ ማየት ትችላላችሁ። ሰመሪ ማስቀምጬላችኋለሁ በደንብ ዲቴል እንድታውቁት ነው። ምክንያቱም ምርጫዎቹ ራሳቸውን ቀይረው ከመጡ መልሶቹን እንድታገኙ በደንብ አስቀምጬላችኋለሁ። ኤክስፓንሽን ላይ የቪዲዮ ፖስት ሳደርገው ቴሌግራም ቻናሉ ላይ ይህን ጥያቄዎችና ኤክስፕላኔሽኖች እዛም ላይ አታች አደርግላችኋለሁ ማለት ነው። ስለዚህ 17ኛው ጥያቄ the existence of monomoronite
ሚኒራል ኢን ዘ ሶይል ነው ማለት ነው። ስለዚህ መልሳችን ሲ ነው የሚሆነው ማለት ነው። ስለዚህ መልሳችን የ17ኛው ጥያቄ ሲ ነው ማለት ነው። 18ኛው ጥያቄ ደግሞ ምንድነው የሚለን the soil state at which its mean effective stress is 0 due to the seeping water is called dash ነው የሚለው ምንድነው the soil state at which its mean effective stressአችን 0 የሚሆነው due to the seeping water is called dash ነው የሚለው A critical state B static liquefaction C designification D consolidation ይላል ከነኚህ ውስጥ ሶይል ስቴት ላይ ሚን ኢፌክቲቭ ስትረሳችን 0 የሚሆነው ቱ ዘ ሲፒንግ ዋተር ዱ ቱ ዘ ሲፒንግ ዋተር ኢፌክቲቭ ስትረሳችን 0 ሲሆን ይሄ ምን ስቴት ላይ ነው ያለው ይባላል ክሪቲካል ስቴት ስታቲክ ሊኩፊኬሽን ዲሴኒፊኬሽን እና ኮንሶሊዴሽን ይላል 18ኛውም ጥያቄ እያንዳንዱን አብራርቼላችኋለሁ ይሄ ሊኩፊኬሽን ነው የሚባለው መልሳችን ያው እዚህ ውስጥ ቢ ነው የሚሆነው መልሱ ነገር ግን እዚህ ጋር አስቀምጬላችኋለሁ the soil state at which its mean effective stress is 0 due to seeping water is called Q condition or Q state in this state the soil loses its strength and behaves like a fluid ይላል this phenomena is known as liquefaction ይባላል ማለት ነው መልሳችን ቢ ነው static liquefaction የሚለው ነው ሌሎቹም ክሪቲካል ስቴት ምን እንደሆነ ዲሲኒፊኬሽን እና ኮንሶሊዴሽን ምን እንደሆነ እዚህ ጋር አብራርቼላችኋለሁ ሶ የዚህ ጥያቄ መልስ ኢፌክቲቭ ስትረሳችንን በሲፒንግ ኦፍ ዋተር ማጣት ስታቲክ ሊኩፊኬሽን ይባላል ማለት ነው ስለዚህ the answer is B ነው የሚሆነው ማለት ነው 19ኛው ጥያቄ ደግሞ እንደሚለው all of the following criteria are considered in the external stability analysis of conventional retaining wall except dash ነው የሚለው የኤክስተርናል ስቴቢሊቲ አናሊሲስ ኦፍ ኮንቬንሽናል ሪቴኒንግ ዎል ክራይቴሪያ የሆነው ከሆኑት ውስጥ ኤክሰፕት ነው ኔጌቲቭ ነው ያው እዚህ ጋር ኤክሰፕት ስለሚል ኮንሲደር የማይደረገው ክራይቴሪያ የትኛው ነው የሚለው የምን ኮንሲደር የማይደረግ ኤክስተርናል ስቴቢሊቲ አናሊሲስ ኦፍ ኮንቬንሽናል ሪቴኒንግ ዎል በኮንቬንሽናል ሪቴኒንግ ዎል ውስጥ ከምንወስዳቸው ክራይቴሪያዎች ውጪ የሆነው የትኛው ነው የሚለው ኤ ስላይዲንግ ቢ ኦቨርተርኒንግ ሲ ቢሪንግ ካፓሲቲ ዲ ኔል ፑል አውት ይላል ኔል ፑል አውት ይላል ዳንሰር ኢዝ ዲ ኔል ፑል አውት ነው 19ኛውን ጥያቄ እዚህ ጋር በደንብ አስቀምጬላችኋለሁ እዚህ ጋር the external stability analysis of conventional retaining walls involves checking for three type of failure modes ነው ሶስት አይነት ፌሊየር ሞዶችን ቼክ ማድረግ አለብን አንደኛው ስላይዲንግ ሁለተኛው ኦቨርተርኒንግ ሶስተኛው ደግሞ ቢሪንግ ካፓሲቲ ነው ሶ ስላይዲንግ occurs when the wall slides along the base material ነው ስላይድ ሲያደርግ ስላይዲንግ ይፈጠራል along the base material overturning ደግሞ occurs when the wall rotates about the bottom edge ነው rotate ሲያደርግ ደግሞ overturning ይፈጠራል bearing capacity ደግሞ failure occur when the soil beneath the base of the wall fails due to excessive load ነው ከታች ያለው soil beneath the base ያለው soil fail ሲያደርግ በኤክሰሲቭ ሎድ አማካኝነት fail ሲያደርግ bearing capacity ነው የምንለው ሌላው nail pull out የሚባለው is not typically considered in the external stability analysis of conventional retaining wall as its factors that more relevant to the internal stability analysis of the wall ነው internal ነው እንጂ external stability of retaining wall ስለሆነ ጥያቄው ደግሞ የሚጠይቀን ምንድነው እዚህ ጋር እንደምታዩት external stability analysis conventional retaining wall ነው የሚለው እንጂ internal ስላልሆነ ኤክስተርናል ሆነ ደግሞ ከነኚህ ውስጥ ሶስቱን ግዴታ ቼክ ማድረግ አለብን ስላይዲንግ ኦቨርተርኒንግ እና ቤሪንግ ካፓሲቲ ነው ግን ያው ጥያቄው ከነዚህ ውስጥ ያልሆነው ስለሆነ ኔል አውትፑት ዲ ነው መልሳችን ማለት ነው ዳንሰር ኢዝ ዲ ይሆናል ማለት ነው ሌላው 20ኛ ጥያቄ ደግሞ እንደሚለው which what is not common cause failure of dams ይላል which one is not common cause failure of dams ይላል common cause ያልሆነው failure of dam ውስጥ የትኛው ነው A structural failure B hydraulic failure C seepage failure D traffic over crusts ይላል
ከነኚህ ውስጥ ኮመን ፌሊየር ኦፍ ዳምስ ያልሆነው የትኛው ነው? the answer is D ትራፊክ ኦቨር ክረስት ነው። ምክንያቱም ሌሎቹ ፌሊየሪቲ ኦፍ ሜጀር ፌሊየሪቲ ኦፍ ዳሞች ናቸው። ስትራክቸራል ፌሊየር፣ ሃይድሮሊክ ፌሊየር እና ሲፔጅ ፌሊየር እዚህ ጋር በደንብ አስቀምጬላችኋለሁ። ኮመን ኮዞቹ ስትራክቸራል ፌሊየር እዚህ ጋር እንደምታዩት structural failure this occurs when the dam structure is unable to withstand the force placed upon ይላል። የጫነው ፎርስ መሸከም ሲያቅተው structural failure ያመጣል። ሌላው hydraulic failure ደግሞ this occurs when the water pressure on the dam exceeds the design capacity ነው። ያው እዛ ዳም ውስጥ ይኖራል ብለን ያሰብነው water pressure እኛ ካሰብነው water pressure ወይም ከካፓሲቲያችን በላይ ከሆነ water pressureችን hydraulic failure ያጋጥመናል። ሲ ደግሞ seepage failure የሚባለው this occurs when water seeps through the dam leading to erosion of the soil ይላል። ያው ይሄ ደግሞ ውሃ ሲፕስ ሲያደርግ ነው through the dam and erosion ይሄ ያፈር መሸርሸር ምናምን ሲያስከስት ደግሞ seepage failure ተፈጠረ እንላለን። ይሄም አንዱ የዳም ፌሊየር ሜተድ ነው ማለት ነው። ዲ ደግሞ ትራፊክ ኦቨር ክረስት ነው። ይሄ ደግሞ this is not common cause of failure of dams while excessive traffic or weight on the crest of the dam can potentially cause damage but it is not common cause of major failure of dam ነው። ስለዚህ the answer is D ነው። ሌሎቹ በጣም ሜጀር የሆኑ ወይም ደግሞ ብዙ ጊዜ ፌሊየሪቲ የሚያጋጥሙ ታይፕ ኦፍ ፌሊየሪቲዎች ናቸው። ትራፊክ ኦቨር ክረስት ግን አይደለም። ሶ the answer is D ነው። 20ኛው ጥያቄ መልሳችን D ነው ማለት ነው። 21ኛው ጥያቄ ደግሞ እንደሚለው one of the following is not negative environmental issues that happens during civil engineering operation ይላል። ኢንቫይሮንመንታል ላይ ኢሹ የሚያስከስቱ ብዙ የሲቪል ኢንጂነሪንግ ኦፕሬሽኖች አሉ። ከነሱ ውስጥ ኔጌቲቭ ኢንቫይሮንመንታል ኢሹ የማያስከስተው የትኛው ነው የሚለው የማያስከስተው ኖት ነው የሚለው ኤ ኮንስትራክሽን ኦፍ ማሰነሪ ሪቴኒንግ ዎልስ ኢንተርሴፕትስ ድሬኔጅ ላይን ይላል። ማሰነሪ ሪቴኒንግ ዎል በምንሰራ ሰዓት ከድሬኔጅ ላይን ጋር ኢንተርሴፕት ካረገ ነው። ቢ ላንድ ስላይዲንግ ዱሪንግ ኤክስካቬሽን ሲፈጠር ላንድ ስላይዲንግ ካጋጠመ። ሲ ሳልቬጅ ኤክስካቬትድ ቶፕ ሶይል ፎር ላንድስኬፒንግ ይላል። ዲ ዲፕሌሽን ኦፍ ኮንስትራክሽን ማቴሪያል ይላል። ከነዚህ ውስጥ ኖት ኔጌቲቭ ኢንቫይሮንመንት ኢሹ የሚያስከስተው የትኛው ነው የሚለው the answer is C salvage excavated topsoil for landscaping የሚለው which is ኔጌቲቭ ሳይሆን እንደውም ፖዚቲቭ ኢምፓክት ነው ያለው ኢንቫይሮንመንታል ላይ። ሌሎቹ ግን ኔጌቲቭ ኢምፓክት ነው ያላቸው ምክንያቱም ሪቴኒንግ ዎልስ በምንሰራ ሰዓት ድሬኔጅ ላይን ጋር ኢንተርሴፕት ካረገ ኢንቫይሮንመንታል ኢሹ አለው። ላንድ ስላይዲንግ ኤክስካቬሽን ስትሰራ ላንድ ስላይዲንግ ካለው ልክ እንደዛው ኔጌቲቭ ኢምፓክት አለው። ግን በደንብ እንድታነቡት እዚህ ጋር አስቀምጬላችኋለሁ። ኔጌቲቭ ኢንቫይሮንመንታል ኢምፓክት ውስጥ ያው ሁሉም አለላችሁ እዚህ ጋር። ስለዚህ ምን እንዲሆን ነው ከነዚህ ውስጥ አይታችሁ ራሳችሁ በደንብ እንድትረዱት ነው። ዲፕሌሽን ኦፍ ኮንስትራክሽን ማቴሪያል በደንብ ካልተረዳችሁት ይሄው እዚህ ጋር አስቀምጬላችኋለሁ። ምንድነው ኤክስትራክት ማድረግ ነው። ሳንድ ግራቨል ሮክን ኤክስትራክት ስናረግ ሊድ ዲፕሌሽን ኦፍ ናቹራል ሪሶርሳችን ላይ ዲፕሌሽን ወይም ደግሞ ሃቢታንት ዲስትራክሽን ሊፈጠር ይችላል። ይሄ ሃቢታንቶች ዲስትራክት ሊሆኑ ይችላሉ። ሳንድ ግራቨል ሮክ ምን ስናረግ ኤክስትራክሽን ስናረግ ማለት ነው። ሶ ይሄም አንዱ ኢንቫይሮንመንታል ኢሹ ነው ማለት ነው። ላንድ ስላይዲንግም ኮንስትራክሽን እንደዛው። ይሄ ግን የመጀመሪያው ግን ኔጌቲቭ ኢምፓክት አይደለም። ይሄኛው ሳልቬጂንግ ኤክስካቬተድ ቶፕ ሶይል የሚለው ፎር ላንድስኬፕ ኢዝ አክቹዋሊ ፖዚቲቭ ኢንቫይሮንመንታል ፕራክቲስ ነው። ምንድነው ቶፕ ሶይል ኢዝ valuable resource and salvaging it can help reduce the amount of soil erosion ይላል። ይሄ salvaging excavated top soil ላይ ያለው ሶይላችን ኢሮዥን እንዳያጋጥመው ስለሚረዳ እንደውም ፖዚቲቭ ኢንቫይሮንመንታል ኢምፓክት ነው እንጂ ኔጌቲቭ ኢምፓክት አይደለም። ስለዚህ ኖት ስለሚል ፖዚቲቭ ኢምፓክት ያለው ሲ መልሳችን ሲ ይሆናል ማለት ነው። 21ኛው ጥያቄ መልሳችን ሲ ነው ማለት ነው። 22ኛ ጥያቄ ደግሞ እንደሚለው what is the purpose of drawing flow net ይላል። flow net drawing purpose ምንድነው ነው የሚለው a to estimate the amount of water flowing ይላል። b to draw flow lines ይላል። c to decrease the amount of water seeping ይላል። d to draw equipotential lines ይላል። ያው በጣም አደናጋሪ ጥያቄዎች ናቸው እነዚህ ጥያቄዎች።
እዚህ ጋር በደንብ ለማብራራት ሞክሬያለሁ 22ኛው ጥያቄ ብዙ ጊዜ እንደዚህ አይነት ጥያቄዎችን ሰርችም ስታደርጉ በደንብ እያንዳንዱን ሜቶዶች ሰርች ማድረግ ይኖርባቸዋል ማለት ነው አሁን እዚህ ጋር እንደምታዩት the main purpose of drawing flow net to determine seepage force acting on the structure like dam retaining wall and foundation ናቸው ዋናው የdrawing of flow net drawing a flow net ዋናው main purpose seepage force acting on structure like dam retaining wall ነው so flow net shows flow lines this indicates the direction of water flowing through the soil ነው ሌላው ደግሞ flow net show የሚያደርገው ምንድነው equipotential lines these connect points of equal total head ነው from the flow net we can determine flow net ወይም drawing flow netን በመጠቀም determine የምናደርገው አንደኛው seepage velocity ነው ሁለተኛው ደግሞ hydraulic gradient ነው this parameter allow us to calculate uplift force እና hydrostatic pressure ነው so in summary a flow net allow us to analyze seepage condition determine seepage force acting on the structure no so this is done establishing the flow lines equipotential lines seepage velocity and hydraulic gradient no so the main purpose is not simply to estimate amount of flow draw flow lines reduce seepage one main purpose አይደሉም እነኚህ just እነኚህን simply determine ለማድረግ አይደለም drawing flow net የምንጠቀመው ምን ይላል while those things are part of flow net analysis እነኚህ part of flow net analysis ናቸው ያው flow net analysis ስንሰራ የምናገኛቸው ፓራሜትሮች ናቸው the ultimate goal is to calculate seepage force ነው seepage forceአችንን calculate ማድረግ ነው ዋናው ምናችን ጎላችን therefore the correct answer is option D ነው ወይም to draw equipotential lines ነው ምክንያቱ ደግሞ ምንድነው the flow lines show the direction of the flow but equipotential lines in combination with the flow lines allow us to determine hydraulic gradient and seepage velocity and ultimately the seepage force ነው ዋናው እነኚህን ነገሮች በመጠቀም equipotential line በመስራት ዋናውን ጎል የሚያገኝልን equipotential line ነው ማለት ነው equipotential line ምን ይሰጠኛል ዋናው ጎል ultimately the seepage force and determine ማድረግ ይችላል ማለት ነው ሲጀመር drawing flow net የሚባለው ዋናው ultimate ጎሉ seepage forceን determine ማድረግ ነው so determine ለማድረግ ግን drawing flow net በመንሰራ ሰዓት ሁሉንም A ላይም የተጠቀሰውን B ላይም የተጠቀሰውን እነኚህን ሁሉ ፓራሜትሮች ዲተርማይን ያደርግልናል ነገር ግን እነኚህን ሁሉ ዲተርማይን ያደረጋቸው equipotential ላይንን ዲተርማይን ለማድረግ ነው እሱ ደግሞ ምን ዲተርማይን ያደርግልኛል ዋናውን flow net determination የሚጠቅመንን seepage force ለማግኘት ነው የምንጠቀመው ማለት ነው ስለዚህ መልሳችን እዚህ ጋር በጣም ያሳስታል ለዛ ነው በደንብ ያብራራውላችሁ drawing flow netአችን ዋናው ዲተርማይን የሚያደርገው to draw equipotential line ነው equipotential lineን draw ማድረጉ ጥቅም እነኚህን ሁሉ ለማግኘት ይረዳል ፕላስ ደግሞ ዋናውን ultimate goalአችንን seepage forceአችንን ለማግኘት ይረዳል ማለት ነው ስለዚህ the answer is D ነው ማለት ነው 23ኛው ጥያቄም ትሪኪ ጥያቄ ነች ምን ይላል which type of formwork material has the highest number of reuse cycle ይላል ከነዚህ ውስጥ ደጋግመን ልንጠቀም የምንችለው formwork type የትኛው ነው የሚለው A steel ይላል B plywood ይላል C timber ይላል D aluminum ይላል ከነዚህ ውስጥ ደጋግመን reuse cycle ትልቁ የትኛው ነው ደጋግመን መጠቀም የምንችለው የትኛው ነው የሚለው the answer is steel ነው actually ይሄንን በቁጥር እዚህ ጋር አስቀምጬላችኋለሁ ጎግል ላይ ብትሄዱ ታገኙታላችሁ ይሄን ጥቅም among ከሁሉም እንትን ውስጥ steel formwork can withstand high pressure ምናምን ይላል can be used for 50 to 100 reuse cycle ምን ማድረግ እንችላለን መጠቀም እንችላለን in comparison to plywood and timber formwork totally እነሱ 3 or 5 reuse cycle ላይ ያላቸው aluminum formwork ደግሞ ትንሽ ከነሱ በለጥ ይላል aluminum formwork can last for 10 up to 30 reuse cycle አለው ነገር ግን እኛ በደንብ ጥያቄው ምንድነው የሚለው
በደንብ ሪዩዝ የምናደርገው highest number of reuse cycle የትኛው ነው ነው የሚለው which is steel formwork ነው ከ50 እስከ 100 reuse cycle ስላለው መልሳችን steel formwork ነው ማለት ነው ከሌሎቹ አንፃር ሶ ስቲል አሁን ባይኖር ኖሮ ምርጫው እቺ ብቻ ብትወር ደግሞ መልሳችን የሚሆነው አልሙኒየም ነበር ማለት ነው ሶ በዚህ መንገድ ማየት ትችላላችሁ እየቀያየራችሁ ጥያቄውን ሶ የ23ኛው ጥያቄ መልስ ስቲል ነው ማለት ነው 24ኛው ጥያቄ ደግሞ እንደሚለው which of the following is not true about the design and analysis of sheet pile retaining walls ይላል ምንድነው ዲዛይን ኤንድ አናሊሲስ ኦፍ ሺት ፓይል ሪቴኒንግ ዎል በመንሰራ ሰዓት ዲዛይን እና አናሊሲስ በመንሰራ ሰዓት which of the following is not true ነው የሚለው true ያልሆነው የትኛው ነው ነው የሚለው a sheet pile walls have high salvage values than the conventional rigid retaining walls ይላል ከሪጂድ ሪቴኒንግ ዎል የበለጠ ምን አለው high salvage value ያለው ይላል B. If the depth of the excavation is 5 meter, one can use cantilever sheet pile wall 5 meter ካልበለጠ if the depth excavation is 5 meter, one can use cantilever sheet pile wall ለሚለው C. Water pressure due to the water below the dragged line should be ignored during the analysis ይላል D. Anchored sheet pile wall are used in waterfront structure ይላል በwaterfront structure ላይ anchored sheet pile wall ነው የምንጠቀመው ይላል 24ኛው ጥያቄ እዚህ ጋር እሱንም አስቀምጬላችኋለሁ በደንብ እንታያንቡት ጥያቄው is not true ነው መርሳት የለብንም is not true ነው የሚለው the answer is C ነው C is incorrect idea ነው ያለው the water pressure due to water below the dragged line should not be ignored during the analysis of sheet pile retaining wall እዚህ ጋር እንደምታዩት ምንድነው የሚለው water pressure due to the water below the dragged line should be ignored during the analysis ይላል ይሄንን አናሊሲስ በመንሰራ ሰዓት ምን ይላል the water pressure due to water below the dragged line should be ignored ይላል ignore መደረግ አለበት አናሊሲስ በመንሰራ ሰዓት ignored ማድረግ አለብን ነው የሚለው which is incorrect ሐሳብ ነው ምክንያቱም the dragged line refers to the level to which the soil is excavated. For sheet pile walls retaining excavation, there is typically groundwater below the dragged line that exerts lateral pressure on the wall. This pressure acts in the same direction as the lateral earth pressure from the retained soil. So, ይህንን ኢፌክት ወይም dragged line ኢፌክታችንን ኢግኖር ማድረግ አንችልም ማለት ነው ምክንያቱም እዚህ ጋር አስቀምጬላችኋለሁ በደንብ እንድታነቡት ነው እዚህ ጋር the water pressure below the dragged line should be calculated and included in the total lateral load used to design the sheet pile wall sheet pile wall በመንሰራ ሰዓት dragged line should be calculated ነው ግዴታ ካልኩሌት መደረግ አለበት እንጂ ኢግኖር መደረግ አይችልም ሶ ካልኩሌት የሚደረግበት ደግሞ ፊው ሪዝን እዚህ ጋር አስቀምጬላችኋለሁ ማለት ነው ለእናንተ እንድታነቡት ነገር ግን ማወቅ ያለባችሁ dragged ላይናችን should not be ignored ነው ኢግኖር መደረግ የለበትም ሶ the answer is not true ስለሆነ C ነው ማለት ነው መልሳችን ሶ በደንብ ጊዜ ላለመግደል ነው እዚህ ጋር ያለውን በደንብ ማንበብ ይኖርባችኋል ማለት ነው ሶ 24ኛው ጥያቄ መልሳችን C ነው ማለት ነው 25ኛው ጥያቄ ደግሞ እንደሚለው advantages gained by using timber as a building structure material is dash ነው የሚለው timber structure for the building structure material መጠቀም ምን አይነት የምናገኘው ጥቅም አለ ነው የሚለን ስቲል ምንድነው timber መጠቀማችን timber as a building structure material መጠቀማችን ምን አይነት ጥቅም እናገኛለን ነው የሚለው ይሄኛው ጥያቄ በጣም ግራም ያጋባ ጥያቄ ነው እዚህ ጋር አብራርቼላችኋለሁ እናንተ በደንብ አይታችሁ ዲሳይድ እንድታደርጉ ሶ ቲምበር መጠቀማችን ለቢልዲንግ ማቴሪያል ምንድነው ጌን የምናደርገው ነው የሚለው A high strength to weight ratio ነው B high fire resistance ነው C high resistance to warping bending and cracking ነው D high resistance to decay ነው የሚለው ከነዚህ ውስጥ በጣም ጥቅም የምናገኘው የትኛው ነው የሚለው actually
ለዚህ ጥያቄ ባይ ዲፊኒሽን ቀጥታ የምንተረጉም ከሆነ መልሳችን ኤምሲም መሆን ይችላል ጀነራሊ ስናስበው ምክንያቱም ቲምበር ስትራክቸሮች ለምሳሌ ለፋየር ሬዚስታንሳቸው እንደምታውቁት ቲምበር ከሆነ ፋየር በቀላሉ ሊጋለጡ ይችላሉ ብላችሁ ልታስቡ ትችላላችሁ ሃይ ሬዚስታንስ ቱ ዲኬ የሚለውም ትክክለኛ ሐሳብ አይደለም ብላችሁ ታስባላችሁ ምክንያቱም እንጨቶች ለምሳሌ በቀላሉ በእንጨት የሚሰሩ ቤቶች ወደ ገጠር ምናምን ብንሄድ በተለያዩ ኢንሴክቶች የመበላት ፕሮባቢሊቲ ስላላቸው ዲኬ ይኖራቸዋል ማለት ነው በዛም መንገድ ማየት ትችላላችሁ ነገር ግን እንደምታዩት እዚህ ጋር እንዳስቀመጥኩላችሁ ለምሳሌ ግን በሁሉም ራውንድ ካያችሁት ግን በኢን ተርምስ ኦፍ ፋየር ሬዚስታንስ ቲምበር በደንብ ምን ከተደረገ ለምሳሌ ቲምበር ኢዝ ኮምፖስቲብል ኤንድ ካን ቢ ፋየር ሃዛርድ ኢፍ ኖት ፕሮፐርሊ ፕሮቴክትድ ነው ፕሮፐርሊ ፕሮቴክትድ ካልሆነ ነው ምን የሚሆነው ለፋየር ተጋላጭ የሚሆነው ይሄን በደንብ ማወቅ አለባችሁ ፕሮፐርሊ ፕሮቴክትድ ከሆነ ግን ለፋየር ተጋላጭ ላይሆን ይችላል ማለት ነው አንደኛው የፋየር ሬዚስታንስ ሊኖረው ይችላል ሃይ ፋየር ሬዚስታንስ የሚለው መልስ ልንከተል እንችላለን ምክንያቱም ፕሮቴክትድ ከሆነ ማለት ነው ሌላው ደግሞ ዲኬም ላይ ይኸውላችሁ ቲምበር ካን ቢ ትሪትድ ዊዝ ፕሪዘርቫቲቭስ ቱ ሬዚስት ዲኬ ይላል ዲኬ ለመከላከል ፕሪዘርቫቲቮችን መጠቀም ይቻላል ዲኬ እንዳይፈጠር ማለት ነው ሌላው ሃይ ስትሬንግዝ ቱ ዌይት ሬሾ የሚለው ቲምበር ላይት ዌይት ስለሆነ ስትሮንግም making it an efficient and effective building material for structural application ያደርገዋል and that's the correct answer ይሄም correct ነው ሌላው high resistance to warping bending cracking ነው and less likely to warp bend or crack than many other building material making a reliable choice for building structure ነው so sim መልስ ነው ከነዚህ ውስጥ መልስ ዳይሬክትሊ ስናየው ኤ እና ሲ ነው መልሳችን ነገር ግን ፕሮፐርሊ ፕሮቴክትድ ከሆኑ ፋየር ሬዚስታንስም ነው እንደገና ሃይ ሬዚስታንስ ቱ ዲኬም ነው ስለዚህ ሁሉም መልስ መሆን ይችላሉ ነገር ግን ጥያቄው ባይ ዲፎልት ድፍን ጥያቄ ስለሆነ ከነዚህ ውስጥ መልሳችን ሊሆን የሚችለው ፋየር ሪስኩ ፖቴንሻሊ ቲምበር ስለሆነ እንዲሁ ስናስበው ለምንድነው ለፋየር ተጋላጭ ነው እንደገና ደግሞ ለዲኬም ተጋላጭ ነው ዋርፕ ቤንድም ክራክም ለማድረግ ምናልባት ሊያስቸግር ይችላል ብላችሁ ካሰባችሁ ዳንሰር ኢዝ ኤ ነው የሚሆነው መልሱ ሃይ ስትሪንግስ ቱ ዌይት ሬሾ ነው ነገር ግን ባይ ዲፎልት ምንም ሌላ ተጨማሪ ኢንፎርሜሽን ስለሌለ ኤ እና ሲ መልስ መሆን ይችላል ነገር ግን አንደር ኤኒ ኮንሲደሬሽን ከሆነ ወይም አንደር ፕሮፐርሊ ፕሮቴክትድ ግን ከሆነ አራቱም ወይም ሁሉም መልስ ናቸው ሁሉም መልስ መሆን ይችላሉ 25ኛው ጥያቄ ነገር ግን ፖሲብል መልሱ ኤ እና ሲ ወይም ኤ ነው የሚሆነው ማለት ነው ሶ በዛ መንገድ ማየት ትችላላችሁ ብዙ ግልጽ ስላልሆነ ነው ኤ መሆን ይችላል ሲ መሆን ይችላል ባይ ዲፎልት ምክንያቱም እንትን ቲምበር ለፋየር ሬዚስታንስ የለውም ብለን ካሰብን ወይም ፕሮቴክትድ አይደለም ብለን ካሰብን እንዲሁም ደግሞ ለዲኬም ፕሮቴክትድ አይደለም ወይም ፕሪዘርቫቲቮች ካልተጨመሩበት ለዲኬም ተጋላጭ ስለሚሆን ብላችሁ ካሰባችሁ ኤምሲ መሆን ይችላል ግን ሞር ፕሮዳክቲቭ ወይም ሞር መልስ ነው ብላችሁም ታስቡት እናንተ ዲሳይድ አድርጉ ግን ኤም ሊሆን ይችላል ብቻውን ኤ ብቻ ኤ ሃይ ስትሬንግዝ ቱ ዌይት ሬሾ ነው ብለው አስበው ያወጡት ጥያቄ ነው የሚመስለኝ እኔ በግሌ ሶ እናንተ ዲሳይድ አድርጉ 26ኛው ጥያቄ ደግሞ እንደሚለው one of the following design method is not usually used for the structural design of flexible rigid pavement ይላል by the way እዚህ ጋር 25ኛው ጥያቄ እናንተ ኮሜንት ቦክስ ላይ እስቲ አስቀምጡልኝ መልስ ነው ብላችሁ የምታስቡትን ከነኚህ ምርጫዎች እናንተ አስቀምጡልኝ ሶ ወደዚህኛው ጥያቄ ሊድ 26ኛ one of the following design method is not usually used for the structural design of flexible rigid pavement ይላል በflexible rigid pavement ጊዜ ምን ይላል usually used for structural design of flexible rigid pavement ይላል one of the following design method in structural design of flexible rigid pavement በምንሰራ ጊዜ ዲዛይን ሜተድ ያልሆነው የትኛው ነው ነው የሚለው ኤ አሜሪካን አሶሲዬሽን ኦፍ ስቴት ሃይዌይ ኤንድ ትራንስፖርቴሽን ኦፊሻልስ ቢ ዘ ፖርትላንድ ሲሜንት አሶሲዬሽን ሲ ዘ አስፋልት ኢንስቲትዩት ዲ ኤንሲኤችአርፒ ይላል ከነዚህ ውስጥ ምን ያልሆነው ነው ዲዛይን ሜተድ ያልሆነው ለስትራክቸራል ዲዛይን ኦፍ ፍሌክሲብል ሪጂድ ፔቭመንት ያልሆነው ነው እነኚህ ሁሉንም 26ኛው ጥያቄ ሁሉንም
ሜቶዶች እዚህ ጋር አስቀምጬላችኋለሁ እናንተ እንድታነቡት ግን መልሱ ፖርትላንድ ሲመንት አሶሲዬሽን ነው PCA የሚባለው እሱ ጀነራሊ ምንድነው ፎከስ ኦን ፕሮሞቲንግ the use of Portland cement concrete construction ነው እንጂ it is not typically used to design method አይደለም ስለዚህ መልሳችን ፖርትላንድ ሲመንት አሶሲዬሽን ወይም PCA ነው እንጂ ሌሎቹ ዲዛይን ሜቶዶች ናቸው for the flexible rigid material ነው so the answer is ከነዚህ ውስጥ አንሰራችን ቢ ፖርትላንድ ሲመንት አሶሲዬሽን የሚለው ለዲዛይን ሜቶድ አይደለም ሲጀመር ፖርትላንድ ሲመንት ስለ ፖርትላንድ ሲመንት እንድንጠቀም እንትን የሚል ማኑዋል ነው እንጂ ዲዛይን ሜቶድ አይደለም ማለት ነው 27ኛው ጥያቄ ደግሞ ምንድነው የሚለው a square footing is required to carry a dead load of 500 kilonewton and live load of 400 kilonewton column load in a medium dense sand which has an ultimate bearing capacity of 350 kilopascal adopting a factor of safety of 1.5 for the bearing capacity factor of safety of bearing capacity is 1.5 now analyze and estimate the plan dimension of the footing ነው የሚለው just footing length እና width ስንት ነው የሚለው which is square footing ስለሆነ length width እኩል እንደሆነ መጀመሪያ ማወቅ አለባችሁ ሶ ይሄም ጥያቄ ሁለት አይነት አሰራር አለው እሱም ምንድነው እዚህ ጋር ይሄ ጥያቄ ሲሰጣችሁ አብሮ ቴብል ተሰጥቷችኋል ወይስ አልተሰጣችሁም የሚለው ላይ ይሄዳል ምክንያቱም bearing capacity of the soil እዚህ ጋር ምን ተሰጥቷችኋል medium dense sand ሚል አንድ ኢንፎርሜሽን ተሰጥቷችኋል ያፈሩ ታይፕ medium dense sand ነው ተብላችኋል እዚህ ጋር እንደምታዩት ሶ ይሄ ጥያቄ በሁለት መንገድ መስራት ይችላል ስለዚህ ይሄ ቴርዛጊስ ሩል ምናምን የሚባል ሶይል ስትማሩ እነኛ አይዞሌትድ ፉቲንግ በመንሰራ ሰዓት ይሄ ፉቲንግ ዳይሜንሽናችንን ዲሳይድ ለማድረግ የተለያየ ሩሎች አሉ ነገር ግን ይሄ ጥያቄ ቴብል ካልተሰጣችሁ ምክንያቱም ቴብል ካልተሰጣችሁ የምላችሁ ለምንድነው አንዳንድ ኢንፎርሜሽኖች ከቴብል ላይ ማግኘት ግዴታ ስለሆነ እዚህ ጋር bearing capacity ፋክተሮች ኮሄሽን ፋክተሮች ምናምን ከተሰጣችሁ ቴብሉ መስራት ይቻላል ነገር ግን አይ ቲንክ ጥያቄው ሲወጣ ቴብል አይኖርም ምክንያቱም በኮምፒውተር የሚሰራ ጥያቄ ስለሆነ አይ ዶንት ኖ ቴብል ካለው ኮሜንት ቦክስ ላይ አስቀምጡልኝ ግን በሁለቱም መንገድ እንዴት እንደሚሰራ ኦሬዲ እኔ ኤክስፕላኔሽን ላይ አስቀምጬላችኋለሁ እዚህ ጋር እንደምታዩት 27ኛ ጥያቄ ምን ተጠቀመው ስቴፕ እነኚህ ነው ቶታል ሎዱን እንሰራለን ዲዛይን ሎዳችንን allowable bearing capacity of the soilአችንን እንሰራለን ከዛ ኤሪያችንን ሰርተን ካልኩሌት ኤሪያ እንሰራለን ኤሪያውን አገኘን ማለት ሌንግዝ እና ዊድዛችንን መስራት እንችላለን ማለት ነው ሶ ቶታል ሎዳችንን ስንሰራ ቶታል ሎዳችን ዴድ ሎድ ሲደመር ላይቭ ሎድ ነው ስለዚህ ይሄን ስንደምረው 900 ኪሎ ኒውተን ይመጣል ምክንያቱም ዴድ ሎዳችን 500 ነው ላይቭ ሎዳችን 400 ነው ሌላው allowable bearing capacity of the soilአችንን ስንሰራ ደግሞ ultimate bearing capacity ሲካፈል ለፋክተር ኦፍ ሴፍቲ ነው ምክንያቱም እኛ የተሰጠን allowable bearing capacity ነው እዚህ ጋር ultimate bearing capacity ነው which has an ultimate bearing capacity of 350 kilopascal ነው የሚለው የተሰጠን ultimate bearing capacity ስለሆነ እኛ ደግሞ allowable bearing capacityአችንን ካልኩሌት እናደርጋለን ይሄን ካልኩሌት ለማድረግ ultimate bearing capacity ሲካፈል ለፋክተር ኦፍ ሴፍቲ ነው ፋክተር ኦፍ ሴፍቲ ደግሞ ኦሬዲ ተሰጥቶናል which is 1.5 ነው ፋክተር ኦፍ ሴፍቲ ስናካፍለው 350 ሲካፈል 1.5 233.33 ኪሎ ፓስካል ይመጣልናል ሶ ይሄን ካገኘው allowable bearing capacity ካገኘኝ ቀጥታ ኤሪያ ኦፍ ፉቲንግን ካልኩሌት ማድረግ ይችላል ምክንያቱም required area ወይም ኤሪያ ቶታል ሎድ ሲካፈል allowable bearing capacity ነው ቶታል ሎድ እዚህ ጋር ሰርቻለሁ 900 ነው ሲካፈል ለallowable bearing capacity 233.33 ኪሎ ፓስካል ስናካፍል required ኤሪያችን 3.857 ሜትር ስኩዌር ነው ስለዚህ ይሄንን ክብደት ወይም ሎድ ለመሸከም የሚያስፈልገኝ ኤሪያ required area 3.857 ነው ማለት ነው ስለዚህ 3.857 ከሆነ ያው ራዲካሉስ መክተት ነው ሌንግዝ እና ዊድዙን ለማግኘት ምክንያቱም ሌንግዝ እና ዊድዝ እኩል ነው ብለናል ስኩዌር ፉቲንግ ስለሆነ ሶ required ኤሪያችንን ሬክታንግ እንትን ውስጥ ራዲካሉስ እንከተው ሳይድ ሌንግዝ ያንዱ ሌንግዝ 1.964 ነው የሚመጣው
1.964 ስለሆነ ይሄንን ደግሞ ወደ 0.1 ነው የምናጠጋጋው to provide practical and conservative estimate ማድረግ አለብን ሶ ሌንግዛችን ነው ዊድዛችን 1.964 ነው ስናጠጋጋው 2 ነው የሚሆነው ሳይድ ሌንግዛችን 2 ነው ስለዚህ ፕላን ዳይሜንሽናችን 2/2 ነው 2/2 ነው ማለት ነው በዚህ ኬዝ መልሳችን የሚሆነው ዲ ነው የሚሆነው ማለት ነው ጥያቄውም አይ ቲንክ እኔ ተረዳውት በዚህ ሜትድ እንድትሰሩት ነው ነገር ግን ሌላ ሜትድ ማሰራር አለው which is ቅድም እንዳልኳችሁ ምን ከተሰጣችሁ ነው እሱኛው ቴብል ከተሰጣችሁ ነው ኮኤፊሺየንቶችን ማግኛ ቴብል አለ ሶ እንደ ቀደሙ ጊቨኖቹን ካወጣን በኋላ ተመሳሳይ አሰራር ሆኖ ነገር ግን እዚህ ጋር አንድ ጊቨን አለን ሚዲየም ዴንስ ሳንድ ነው ተብለናል የሚዲየም ዴንስ ሳንድ ከሆነ ደግሞ የሱ ዩኒቲት ማወቅ እንችላለን እዚህ ጋር እንደምታዩት ምንን ተጠቅመን ቴርዛጊ ቢሪንግ ካፓሲቲ ኢኩዌሽንን በመጠቀም ይሄንን ፎርሙላ ተጠቅመን ምን ማድረግ እንችላለን መስራት እንችላለን ሶ እዚህ ጋር ምን እንደሆኑ እነኚህ እዚህ ጋር አስቀምጬላችኋለሁ ታስተውሱታላችሁ ይሄን ፎርሙላ እርግጠኛ ነኝ ሶ የኛ ደግሞ ስኩዌር ፉቲንግ ስለሆነ ቢ ኢኳል ቱ ኤል ነው ሶ ኢፌክቲቭ ኮኤፊሺየንታችን አስዩም እናደርገው ያው 0 ነው በብዛት ኢፌክቲቭ ዩኒቲታችን ደግሞ 18.5 ኪሎ ኒውተን ፐር ሜትር ኪዩብ ነው ከዛ በኋላ ምናችን እናያለን ቴብላችንን በማየት ሚዲየም ዴንስ ሳንድ ስለሆነ እዚህ ጋር እንደምታዩት ለሚዲየም ዴንስ ሳንድ ኤንሲ እና ኤንኪዩዋችንን እናገኛለን ከምን ላይ ፍሮም ቴብል ከቴብል ላይ እነኚህን ቫልዩዎች እናገኛለን ከዛ ስናስገባቸው ቢያችንን እዚህ ውስጥ ስናስገባ ቢን እናገኛለን ቢ ማለት 1.6 ሜትር ነው በዚህ ኬዝ ስናመጣው 1.6 ነው ሶ ኤልኤም ቢም እኩል ስለሆነ 1.6 ሲባዛ በ1.6 ይሆናል ማለት ነው ቢያችንን እናገኛለን ያው ሌንግዝ እና ቢያችን ስኩዌር ፉቲንግ ስለሆነ እኩል ስለሆነ ሜትር ከ60 በሜትር ከ60 ነው ነገር ግን ይሄ ቴብል ተሰጥቶ እንደዚህ አይነት ኢንፎርሜሽኖች ካሉ አትሊስት ይሄም ኢንፎርሜሽን ካለ ቴብል ካላችሁ ሚዲየም ዴንስ ሳንድ ነው ከተባላችሁ የሚዲየም ዴንስ ሳንድ ቴብል ሄዳችሁ ኤንሲ እና ኤንኪው ፋክተራችሁን ታገኛላችሁ ማለት ነው ቢሪንግ ካፓሲቲ ፋክተራችሁን ማለት ነው ሶ እና ፍሪክሽናችሁን ታገኛላችሁ ስለዚህ በዚህ ሜትድም መስራት ይችላል በዚህኛው ሜትድ ከሆነ ሜትር ከ60 በሜትር ከ60 ነው ዛንሰሪዝ ቢ ነው ማለት ነው ነገር ግን እርግጠኛ ሆኖ እኔ አይ ዶንት ኖ በየትኛው መንገድ እንደተጠየቃችሁ ግን እኔ የሚመስለኝ እየተጠየቃችሁት በዚህኛው ሜትር ነው ምክንያቱም ቴብል ይሰጣችኋል ብዬ ስለማላስብ በኮምፒውተር ስለሆነ ፈተናው ሶ የ27ኛው ጥያቄ መልስ 2/2 ወይም ዲ ነው መልሳችን ማለት ነው በዚህ መንገድ እንሰራለን 28ኛው ጥያቄ ደግሞ እንደሚለው one of the following is not negative environmental issue that happens during civil engineering operation ይላል ይሄ ጥያቄ ደግሜው ነው ወይስ እስቲ ቼክ እናድርገው ከዚህ በፊት የሰራ ነው ከሆነ ያው እዚህ ጋር ሰርተናል ላይ አንደኛ ጥያቄ ጋር በጣም ይቅርታ ተደግሞ ነው ይሄኛው ጥያቄ ማለት ነው ስለዚህ ኔጌቲቭ ኢምፓክት የሆነው የትኛው ነው የሚለው ይሄ ድጋሚ ስለሆነ ለጊዜው በኋላ ላይ አወጣዋለሁ 28ኛው ጥያቄ 29ኛው ጥያቄ ደግሞ እንደሚለው all of the following describe level of service E except dash ይላል level of service ሃይዌይ ላይ level of service እናውቀዋለን እዛ ላይ ከA እስከ F ድረስ level of service ታይፖች አሉ ከነሱ ውስጥ ዲስክራይብ የማያደርገው የተጠየቀው level of service in describe የማያደርገው የትኛው ነው except ነው የሚለው A level of basic element of comfort and convenience are very poor ነው ይላል B traffic flow conditions are best described as unstable ይላል C the capacity of the highway has been reached ይላል D the traffic movement is on stop go basis ነው ይላል traffic level of service E ስለሱ ለማወቅ ግዴታ ሁሉንም ማወቅ አለብን ከA እስከ F ያለውን እዚህ ጋር ጥያቄው ራሱን ቀይሮ ራሱ ቢመጣ እንዴት አድርጋችሁ መስራት እንደምንችሉ እዚህ ጋር አስቀምጬላችኋለሁ 29ኛው ጥያቄ ከA እስከ F ድረስ ያለውን A ምንድነው B ምንድነው C ምንድነው የሚለውን አስቀምጬላችኋለሁ ግን ኢን ለምሳሌ ለማየት እዚህ ጋር እንደምታዩት እዚህ ጋር አስቀምጬላችኋለሁ the traffic rarely reaches to its appropriate limit ነው actually የዚህ ጥያቄ መልሳችን የሚሆነው ሲ ነው በጣም ተቀራራቢ ጥያቄ ነው ይሄም ለመመለስ በጣም ያስቸግራል ግን answer is C ነው reached የሚለው ነው ይሄ rarely reached ነው ወይም ላይሞላ ይችላል reached ላያረግ ስለሚችል ነው መልሳችን C የሚሆነው ምክንያቱም ጥያቄው except ስለሚለው ሌሎቹ ግን በጣም አስፈላጊ ናቸው እዚህ ጋር እንደምታዩት አስቀምጬላችኋለሁ it is categorized by levels of basis of element of comfort and convenience that are very poor ነው ይሄ ማለት ይሄ ላይ ያለው ማለት ነው
ቬሪ ፑር ነው። ሌላው ደግሞ ትራፊክ ፍሎ ኮንዲሽን ዛት አር ቤስት ቱ ዲስክራይብ አስ አንስቴብል ነው። አንስቴብል ነው ትራፊካችን which is ቢ ላይ ያለው ትራፊክ ፍሎ ኮንዲሽን አር ቤስት ዲስክራይብድ አስ አንስቴብል ነው። ሌላው ደግሞ ምንድነው የሚለው ትራፊክ ሙቭመንት that is on the top on a stop go basis ነው ይላል which is the answer is ዲ ነው። ዲም ትክክል ነው ማለት ነው። ስለዚህ ከነዚህ ውስጥ ትክክል ያልሆነው ሲ ነው። ምክንያቱም ሲ ላይ ቀደም እንዳልኳችሁ ትራፊክ ሬርሊ ሪችስ ነው። ሬርሊ ስለሆነ the answer is ሲ ነው የሚሆነው። I mean the answer is ሲ ነው የሚሆነው ማለት ነው። 29ኛው ጥያቄ 30ኛው ጥያቄ ደግሞ እንደሚለው one of the following is the mechanism used to reduce the negative impact on environment due to construction activity ነው የሚለው ኔጌቲቭ ኢምፓክት ኦን ኢንቫይሮንመንታል ዱ ቱ ኮንስትራክሽን አክቲቪቲ ነው የሚለው በኮንስትራክሽን አክቲቪቲ ውስጥ ምን የሚያደርግ ነው የሚለው ሜካኒዝም ዩዝድ ቱ ሪዲዩስ ኔጌቲቭ ኢምፓክት ኦን ኢንቫይሮንመንት ነው የሚለው ኔጌቲቭ ኢምፓክትን ሪዲዩስ የሚያደርገው የትኛው ነው የሚለው ኤ ዳምፒንግ ኤክስካቬትድ ኤክስፓንሲቭ ሶይል ዱሪንግ ሮድ ኮንስትራክሽን ኢን ኤ ቬሪ ፋር ፕሌስ ቢ ስታብላይዚንግ ኤክስፓንሲቭ ሶይል ዊዝ ኤ ግራኑላር ማቴሪያል C. Use cast-in-situ concrete piles over the precast concrete piles. D. Paving walkways with white color concrete apron ይላል። ከነዚህ ውስጥ ምንድነው one of the following is a mechanism used to reduce the negative impact on environment ነው የሚለው ኔጌቲቭ ኢምፓክት ኢንቫይሮንመንት ላይ ኔጌቲቭ ኢምፓክት የሚያመጣን ነገር ሪዲዩስ ለማድረግ የሚጠቅመው የትኛው ነው የሚለው 30ኛው ጥያቄ which is the answer is B stabilizing expansive soils with granular material ይላል ቢያችን መልሱ ቢ ነው። ለምን እዚህ ጋር አስቀምጬላችኋለሁ dumping excavated expansive soil in far place simply moves the soil low it does not mitigate its effect ነው this does not reduce environmental impact ነው ቦታ ነው እንጂ ለወጥ ነው ኢፌክቱን ሚቲጌት አልቀነስነውም ወይም ኢንቫይሮንመንታል ኢምፓክቱን አልቀነስነውም። ሲ ዩዚንግ ካስት ኢን ፕሌስ ኮንክሪት ፓይል ቨርሰስ ፕሪካስት ፓይል ሃዝ ኖ ዳይሬክት ኢንቫይሮንመንታል ኢምፓክት ነው። ይህም ዳይሬክት ኢንቫይሮንመንታል ኢምፓክት የለውም ሪዲዩስ ለማድረግ። ዲ ደግሞ ፔቪንግ ዎክዌይስ ዊዝ ዋይት ኮንክሪት አፕሮን ሃዝ ኖ ሚኒንግፉል ኢምፓክት ኦን ደ ኢንቫይሮንመንታል ኢሹ ወይም ኢንቫይሮንመንታል ኢምፓክት ላይ ምንም ሪዲዩስ የሚያደርገው ነገር የለም። ቢ ግን ስታቢላይዚንግ ኤክስፓንሲቭ ሶይል ዊዝ ግራኑላር ማቴሪያል ካን ሪዲዩስ ዘ ኔጌቲቭ ኢንቫይሮንመንታል ኢምፓክት አስ ፎሎስ ኤክስፓንሲቭ ሶይልስ ካን ኮዝ ሲግኒፊካንት ዳሜጅ ቱ ዘ ስትራክቸር ስሩ ስዌሊንግ ኤንድ ሽሪንኬጅ ዊዝ ቼንጅስ ኢን ሞይስቸር ኮንቴንት ነው። ስለዚህ ስታቢላይዚንግ ኤክስፓንሲቭ ሶይል ሪዲዩስ ለማድረግ ይጠቅመናል። ኢንቫይሮንመንታል ላይ የሚመጣውን ኢምፓክት ሪዲዩስ ለማድረግ ይጠቅመናል ማለት ነው። ስለዚህ the answer is B stabilizing expansive soil with granular material ነው the answer is B ነው ማለት ነው። 31ኛው ጥያቄ ደግሞ እንደሚለው the environmental factor influencing the strength of the concrete at early age of development include except ይላል ምንድነው environmental factor influencing the strength of the concrete at early age of development except ይላል A moisture condition during curing B light condition during curing C pressure condition during stream curing D temperature condition during curing ይላል 31ኛው ጥያቄ ከ31ኛው ጥያቄ ያው ኔጌቲቭ መሆኑን መርሳት የለብንም except ነው የሚለው ሶ እዚህ ጋር አስቀምጬላችኋለሁ 31ኛው ጥያቄ the environmental factor that does not influence the strength of the concrete at early stage of development is option B ነው which states light condition during curing ነው light condition during curing do not have significant impact on the strength of development of the concrete however the other option listed are important environmental factors ናቸው so B do not influence the strength of the concrete ነው the answer is B ነው ማለት ነው the environmental factor influencing the strength of the early stage which is the answer is B light condition during curing ነው ማለት ነው the answer is B ነው so the answer is B ነው ማለት ነው ይሄኛው ምን አይሆንም ፋክተር ኢንፍሉዌንሲንግ ስትሪንግስ ኦፍ ዘ ኮንክሪት አት አርሊ ስቴጅ አይደለም ማለት ነው ኤክሰፕት ስለሚል ይሄ ኢንፍሉዌንስ ስለማያደርገው the answer is B ነው ማለት ነው ስለዚህ በዚህ መንገድ
ጥያቄዎቻችንን መስራት እንችላለን ማለት ነው። በቀጣይ ክፍል ደግሞ የተቀሩትን ጥያቄዎች ቶሎ ቶሎ እየሰራው ፖስት ለማድረግ ሞክራለሁ ማለት ነው። ባባይ ቻው